በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የአገሬ ልጆች ሁላችሁንም በእግዚአብሔር ስም ሰላም ብያለሁ። ዛሬ እንግዲህ ደግሞ ብዙ አባቶች ሊነኩት ሊዳስሱት እንግዲህ የፈሩት አንዳንዶችም ያው ይናገራሉ፣ ግን እንግዲህ ያው ሰሚ አጥቷል እና ብዙ እህቶቻችን እናቶቻችን እንግዲህ ምንም ሊሰሙ አልቻሉም። እና እንግዲህ ዛሬ የምናወራው እንግዲህ ሜካፕ፣ የተለያዩ እንግዲህ ጥፍር ቀለም፣ አርቲፊሻል ጸጉሮች፣ እነዚህ የተለያዩ ነገሮች ሁሉ ያው እንግዲህ ስለነዚህ ለመዳሰስ እሞክራለን። እዚህ ላይ እንኳን ያው ብዙም ቪዲዮ የመስራት ፍላጎት የለኝም ነበር፣ ግን ያው የምንመለከተው ነገር እንግዲህ ብዙ ሰው ዝምታ መርጧል። ጥቂት ሰው ነው የዚህ ነገር እያሳሰበ ያለው። ስለዚህ እኔም ደግሞ ያው ብዙ መረጃዎች አሉኝ እና አጠገቤ ላሉ ሰዎች ለምቀርባቸው እህቶች ስናገራቸው ብዙ ሰው የሚሰማ ነገር አይደለም እና ይህን ያህል ተስፋ የሚያስቆርጥ ነው። ግን ያው ደግሞ ዝም ማለት ያው እንደ ተዋህዶ ሰው መቼም ያው ሁላችንም ኃጢአተኛ ብንሆንም ግን ደግሞ አንዱ የሚያውቀውን ለሌላው መረዳዳቱ ግድ ነው ብዬ አስባለሁ እና ሰይጣንም ተስፋ አይቆርጥም። ስለዚህ ያው እንግዲህ መጽሐፍ ቅዱስ ላይም ስለ ጽዮን ዝም አልልም ይላል እና እንግዲህ እና ዝም ማለት ስለሚከብድ እንግዲህ አንድ ሰው ምናልባት አንድ ሰው ሰምቶ ከተጠቀመ ከተቀየረበት በሚል እንግዲህ ዛሬ ይህ ቪዲዮ ተመርጧል ማለት ነው። በአሁን ሰዓት የተለያዩ እህቶቻችን ሆነ እናቶቻችን ሜካፕ፣ ዊግ፣ ጥፍር ቀለም፣ ሌሎችም ቅንድብን መቀንደብ፣ የተለያዩ ወደ ልብሱም ስንመጣ ጥብቅ ያሉ ሱሪዎች ሲጀመር ያው ለሴት ሱሪም አልተፈቀደም፣ ነገር ግን ከሱሪው አልፎ ጥብቅ ያለ እንዲሁ ደግሞ ቀሚሶችም ሁሉ ስናይ በፊት ከነበረው ጥብቅ ያለ ሰውነትን ቅርጽ የሚያሳይ ለዝሙት መንፈስ ብዙ ወንድሞችን የሚገፋፋ የሚያበረታታ እንዲሁም ደግሞ እነሱ ሲለብሱት የበለጠ ቆንጆ እንደሆኑ እየተሰማቸው፣ ግን ያው ሁላችንም እንደምናውቀው በተለይ ወጣቱ ስለማይጸልይ እናቶቻችንም ደግሞ ለሃይማኖታቸው ትኩረት ባለመስጠታቸው ቡና እየጠጡ እንግዲህ ያው አንቀላፍተው ያው የተንቀላፋ ትውልድ ተወለደ። ጅንሱም እየተቀደደ ሱሪው ዝቅ እያደረገ እንዲሁም ደግሞ እግዚአብሔር ፍቃዱ ሆኖ የተለያዩ የሚመክሩን ሰዎች አስቀምጦልን ደግሞ ጆሮውም የተደፈነ ትውልድ ነው የተተካውና እንግዲህ የሚያሳዝን ነገር ቢሆንም አባቶችን በቤተ ክርስቲያን ምንም አይናገሩም። የበይ ተመልካች እንደሚባለው ሁሉም ዝም ብሎ ነው የሚታዘበው እና እንግዲህ እና ለእህቶቻችን እናቶቻችን ወደዳችሁም ያው ጠላችሁም ይሄ እንግዲህ መጽሐፍ ቅዱስ ላይ በእርግጥ የተቀመጠ ነገር ነው። ግን አንድ ሰው ክርስቲያን ነኝ ከተባለ በተለይ በአሁኑ ሰዓት ብዙ እህት ወንድሞቻችን ለእስልምናም ሆነ ለፕሮቴስታንት ሃይማኖት ጥሩ ምሳሌ መሆን ይጠበቅብናል እና ትልቁም ነገር ደግሞ እግዚአብሔር ስራውን እንዳይሰራ ሰይጣን በጣም እየጠቀመ ያለው ከመጀመሪያውም ስንጀምር ሰይጣን ማሳት የጀመረው ሂማንን ነው። ከዛ ያው እየወረደ እየወረደ ነው እና ደግሞ ያው ከእናት ተወልዶ ነው እንግዲህ መጽሐፍ ቅዱስ ላይም ሳምሶን ሲወለድ የተቀደሰ ያልተቀደሰ ነገር አትቢ አትጠጪ ይላል መጽሐፍ ቅዱሱ ላይ እና ይህ የሚያመለክተው እንግዲህ የተቀደሱ ልጆች መወለዳቸው ከጨመረ የእግዚአብሔር መንግስት ያገለግላሉ። እግዚአብሔር መንግስት የሚያገለግሉ ከሆነ ደግሞ ለሰይጣን በጣም ትልቅ እንቅፋት ይሆንበታል ማለት ነው። ስለዚህ ብዙ እህቶቻችን ወይም እናቶቻችን ያልተረዱት ነገር አንደኛው ይሄ ነው። ስለዚህ እነዚህ እህቶች ወይም እህቶቻችን እንግዲህ ከመውለዳቸው በፊት ያው ሁላችንም ያው ወደ ኃጢአት ነው የምንሮጠው እና ከዛ ደግሞ ሳይታሰብ ሆነ ያው ወይም ደግሞ ንስሐ ሳንገባ ልጅ ይወለዳል። ስለዚህ ያ የሚወለደው ልጅ የተቀደሰ የመሆን እድሉ ለእግዚአብሔር መንግስት እግዚአብሔር በሰጠው እድሜ የማገልገል እድሙ በጣም ጠባብ ይሆናል።
በአሁን ሰዓት ሱሪ እንግዲህ ኖርማል ሆኗል፣ ጥፍር ቀለም መቀባት ኖርማል ሆኗል። እና ይህ በጣም በጣም ኮመን የሆነ ነገር ነውና አንድ ቪዲዮ አይቼ ነበር። ሶፎራ የሚባል እንግዲህ እዚህ ስቴት አይ ቲንክ በሁሉ ቦታ አለ፣ ኢሮፕም አለ ብዬ አስባለሁ። ካምፓኒ የሚገኘው ፈረንሳይ ሀገር ውስጥ ነው። እና ስለዚህ ያንን ቪዲዮ እኔና ከዛ ደግሞ እሱን ቪዲዮ አይተን ከዛ ደግሞ የቀረውን ማብራሪያ እሰጣለሁ ማለት ነው። ካምፓኒው ያው ሶፎራ ነው የሚባለው። የተለያዩ ኮስሞቲክሶች፣ ሜካፕ፣ ጥፍር ቀለም፣ የተለያዩ ነገሮች ያው እግዚአብሔር የማይወዳቸው ፋብሪካ ብለን መተርጎም እንችላለን። ወደ ቪዲዮ እንሂድ። ያው የተለያየ ቅባቶች ተቀባ ነው የምንመለከተው። አሁን ያው the queen of the coast ወይም የጠረፏ ንግስት ከወገባ በታች ማለት ነው እሷን የሚመስል ልብስ ሰርተውላት ያው ፎቶ የተነሳች ነው ማለት ነው ተቀባብታ። እንግዲህ እና ይህ ፈጠራ አይደለም፣ ምክንያት አላቸው። እቺ መንፈስ እዚህ ንብረቶች ላይ የሴጣን ንብረት ነው ማለት ነው። እነሱን ሀብታም ታደርጋለች እናንተ ደግሞ ያው ፍዝዝ ቅድድ እያላችሁ የእግዚአብሔር ሕግና መንግስትን እንድታፈርሱ ትረዳለች ማለት ነው። ለእነሱ ብር ያው በእርግጥ በነፍሳቸው አይጠቀውም፣ ግን ደግሞ እናንተ በስጋም ጥቅም የለው ኪሳራ፣ በነፍስም ያው ኪሳራ ማለት ነው። እንግዲህ እንደተመለከታችሁት ይህንን ካምፓኒ ለማስተዋወቅ እንግዲህ ምናልባት ህፃንም እያለን የተለያዩ ፊልሞች ላይ አይተናል። አሳ የሚመስሉ ከላይ ሰው በእንግሊዝኛው ዘ ኩዊን ኦፍ ኮስት፣ እንግዲህ ወደ አማርኛ ስንተረጉመው ያው የጠረፏ ንግስት ብሎ የሚለውን ቃል ይዛል ማለት ነው። እና እንግዲህ በደንብ ልብ ብለን ካየነው ግን እንግዲህ ሰይጣን ከወደቀበት ቦታ አንዱ ያው ባህር ላይ ነው። እና እንግዲህ የዚህ መንፈስ እነዚህ ነገሮች ላይ እንዳለ እንረዳለን ማለት ነው። በአሁኑ ሰዓት ብዙ ፊልሞች ይሰራሉ። እኔ እንኳን ህፃን እያለሁ ያዩዋቸው ፊልሞች አሉ። እና ዝም ብሎ ሲያዩት ተረት ተረት ነው የሚመስለው፣ ግን ይሄ እውነት አለው ማለት ነው። እና ብዙዎቻችሁም ይሄንን ነገር አቁሙ ስትባሉ፣ ተዉ ስትባሉ የማትሰሙት ለማቆም የምትቸገሩት ይሄ ነገር የሰይጣን እጅ ስላለበት ነው። የሰይጣን እጅ ስላለበት ሲጀመርም ክርስቲያኑ የሚጸልይ የጠነከረ ሰው አይደለም። ይሄ ተጨመረ ማለት ደግሞ የበለጠ ለእግዚአብሔር ጊዜ እንዳትሰጡ፣ መጸለይ በሚገባችሁ ሰዓት እንዳትጸልዩ የበለጠ ተጽዕኖ ይፈጥርባቸዋል ማለት ነው። አሁን እናቶች አንዳንድ ቦታ ጭራሽ እናቶች ከልጆች ልጆች ሆኗል እናቶችን ሜካፕ የሚቀቡ እናቶች የተቀደደ ሱሪ መልበስ ሁላ ጀምሯል። እና እንግዲህ ቢነገር እንግዲህ አልሰማ ብሏል ብዙ ሰው። በእርግጥ ንግስተ ነገስት ተማርያም እንግዲህ እንደነገረችን ወደፊት ኢትዮጵያ ሀገራችን ላይ ይህ ነገር እንደማይኖር ነው። ይሄም ደግሞ በጣም በጣም ጥሩ ዜና ነው። እና ብዙ እህቶች መሆናችሁ እናቶች ለአባቶች ትልቅ እንቅፋት፣ እንዲሁ ለተለያዩ ወንድሞችም እንዲሁ ትልቅ እንቅፋት የሆናችሁ መምህር ግርማም ተናግሯል። ሴቶችን ነው መጀመሪያ ሰይጣንን የሚያጠቃው፣ ከዛ በኋላ ወንዶችን ለማፍዘዝ በጣም በጣም ቀላል ነው ሲስተሙ ማለት ነው። እና ብዙ እህቶች ይህ ነገር ከሰይጣን ጋር ግንኙነት ያለው አይመስላችሁም። አንዳንዶቻችሁ ደግሞ ቤተክርስቲያን ስትሄዱ፣ አንዳንዱ ጭራሽ ቤተክርስቲያን ጸጉሩን የማይሸፍናለ ጸጉሯን ትሰራና ከዛ በኋላ ደግሞ ጸጉሯ ተሰርታ እዛ መሸፋፈን አትፈልግም። አንዳንዱ የሚከፍተዋለ ያው ካቴድራል የሚባለውም እንግዲህ የመጣው ትልቁም ዓላማ ይሄ ነው። ስለዚህ የበለጠ ቤተ ክርስቲያን የተቀደሰ ቦታ መሆኗ ቀርቶ በዛ እኛ እዛ ሄደን እግዚአብሔር እናገኛለን እንላለን እንጂ እዛ ቦታ ከነጭራሹ እግዚአብሔር የማይኖርበት የሚሆንበት ጊዜ ይመጣል ማለት ነው። ምክንያቱም የሚሰራው ስራ ሁሉ ሰይጣናዊ ነው እና ስለዚህ አንዳንዶች ደግሞ እዛ ቤተ ክርስቲያን ሲሄዱ ወይም አይቀቡም ምን አይሉም፣ ቤተክርስቲያን ሲሄዱ ያው ያስተካክላሉ፣ ግን በሌላ ህይወታቸው ደግሞ ስቲል ይጠቀማሉ። ይሄ ማለት እንዴት ነው? አንድ ሰው ማቆም ካለበት ያው ማቆም አለበት።
አኔ አሁን አንዳንዴ ሲጋራ ብቻ ማጨስ ከሆነ እንዴት ነው ሲጋራ አጨስም አይባልም። ስለዚህ እነዚህ ነገሮች በአጠቃላይ እግዚአብሔር የማይወዳቸው ነገሮች ብቻ ሳይሆኑ የሰይጣን እጅ አለበት፣ የሰይጣን መንፈስ አለበት። እናንተ እንዳትጸልዩ ትልቅ ተስኖ ወደ እግዚአብሔር እንዳትቀርቡ ንስሐ ግቡ ስትባሉ ንስሐ እንዳትገቡ፣ የተጣላችሁ ታረቁ ስትባሉ እንዳትታረቁ። የበለጠ ደግሞ ወንዶችን ለዝሙት መንፈስ በጣም በጣም ይገፋፋል ማለት ነው። ስለዚህ ምን ያህላችሁ እንዳስተዋላችሁ አይገባኝም። የሚነገራችሁንም ስብከት ከነጭራሹ እንዳትሰሙ ያረጋችኋል ማለት ነው። እና በጣም እንግዲህ መንቃት ያስፈልጋል። አስፈላጊ ከሆነ እንግዲህ ሌላ ቪዲዮ እንሰራለን፣ ምን ያህል እነዚህ ነገሮች ከሰይጣን ጋር ንክኪ እንዳላቸው። ግን አሁንም ብዙ እህቶች ያወቁ አይመስልም። አንዳንዶቹ ደግሞ ራሳቸውን ከሌላቸው ሰው ጋር የሚያነጻጽሩ አሉ። ለምሳሌ እኔ ጥፍር ቀለም በቀባ ጓደኛዬ የበለጠ ከኔ ታደርጋለች፣ አርቲፊሻል አላት፣ ምን አላት እያሉ እንዲሁ ማወዳደር አለ። ግን እነዚህ ነገሮች ወደዳችሁም ጠላችሁም፣ አንዳንድም እናቶች ዊግ የሚያደርጉ አሉ፣ ጸጉራቸው ደግሞ ሽበት ሲሆን ቀለም ይቀባሉ፣ ወንዶችም አሉ ያው ጆሮቸው የሚበሱ፣ ሁሉንም ነገር ታውቁታላችሁ። ግን ይሄ እግዚአብሔር የሚወደው ነገር አይደለም። አባቶች ደግሞ አንዳንዶቹ ይናገራሉ፣ አትሰሙም። አባ ዮሐንስ ሲናገሩ ምን ብሏል? አሁን ይሄ ጥፍሬ ተቀብቷል ብሏል። ይሄ እግዚአብሔር የቀባው ነው። እና እናንተ ጥፍር ቀለም ቀባችሁ ማለት ዋሻችሁ ማለት ነው። በሌላ ጎን ሲታይ ይሄ እዚህ ጋር እግዚአብሔር የሰራው ስራ ትክክል አይደለም ብላችሁ እየዋሻችሁ ነው ማለት ነው። አሁን ይሄ ፊቴ ይሄ ነው፣ ሌላ ሜካፕ ቀባው ማለት በቃ ሌላ ሰው ራሴን አደረኩ ማለት ነው። እናንተ የሚታያችሁ ቆንጆ እንደሆናችሁ ነው፣ ግን ይሄ ትልቅ ውሸት ነው። ሜካፕ እንዴት ነው መጨመርም አይቻልም መቀነስም አይቻልም ብሏል አባ ዮሐንስ ሲያስረዱ። ግን ብዙዎቻችሁ ያው አትሰሙም። አንደኛውም ትልቁ ማሰቡበት መንገድ ደግሞ ይህ መንፈስ እንግዲህ የጠረፏ ንግስት የምትባለው እንግዲህ ሌላም ይኖርበታልና እኚህ መንፈሶች አብረው አሉ። ስለዚህ በጣም መንቃት ማስተዋል ይገባቸዋል ማለት ነው። አለበለዚያ ግን እናንተም ተኝታችሁ የተኛ ትውልድ ወልዳችሁ ለሀገሪቷ እንግዲህ ስለ ሰይጣን አሰራር ምንም የማይገባው የደነዘዘ የፈዘዘ እንዲሁ ደግሞ እግዚአብሔርን የሚያሳዝን ትውልድ አስረክባችሁ ልታልፉ ነው። ስለዚህ በጣም በጣም መንቃት ያስፈልጋል ማለት ነው። ያው እንደምትመለከቱት ወጣቱ ሱሪ የተቀደደ እየለበሰ ያንን እንኳን የሚያይበት አይን አጥቷል። ስለዚህ ይህ ለምን ሆነ ብሎ መጠየቅ ያስፈልጋል። በዛ ላይ ደግሞ አሁን ቤተክርስቲያን ካቴድራል እያሉ እናቶች እህቶች ጸጉራቸውን አይሸፍኑም፣ ከነ ሜካፓቸው ይገባሉ። ይህ አይደለም ቤተክርስቲያን እንደዚህ ሆኖ መግባት ቀርቶ በኖርማል ህይወታችሁም እንግዲህ እንደ ክርስቲያን ህይወት መሆን ያለበት መሸፋፈን ነው። ጸጉር ከሆነ መሸፈን አለበት። በቃ ሜካፕ ቤተክርስቲያን ብቻ ሳይሆን ሁሉም ቦታ፣ ምክንያቱም እግዚአብሔር እኮ ሁሉም ቦታ ነው ያለው። ስለዚህ እና ሁሉም ቦታ እንግዲህ ወደፊት የሚስተካከል ነገር ነው ቢሆንም በሀገራችን እንግዲህ ግን እንቅፋት በመሆናችሁም ደግሞ ትጠየቃላችሁ። ወንድማችሁን ለዝሙት በማነሳሳታችሁ እናንተ የለበሳችሁት ያ ነገር ብዙ ወንድሞቻችሁን ሳይፈልግ በግድ ለዝሙት ያነሳሳልና ይሄም ደግሞ ከተጠያቂነት አያመልጣችሁም። ስለዚህ ማስተካከል የምትፈልጉ ማስተካከል ነው። አይ ደግሞ እንደዚህ አይነት ነገር አይመቸኝም እንግዲህ የራሱ ጉዳይ ማለትም መብት ነው። በተለይ በፕሮቴስታንት ሃይማኖት ደግሞ በጣም የበዛ ነው። እነሱ እንግዲህ ያው እምነት በልብ ነው፣ እግዚአብሔር የሚያየው የልብ ነው፣ የውጭን አይም የሚል ድርቅ ያለ ምንም ለጆሮም የማይስማማ አባባል አላቸው። ግን ይሄ ትክክል አይደለም። ምክንያቱም ሁሉ ነገራችን የእግዚአብሔር እስከሆነ ድረስ ያው አለባበሳችንም ሰውን ሳይሆን ማስደሰት ያለበት እግዚአብሔርን ነው ማስደሰት ያለበት። ስለዚህ እነሱም በጣም ተኝተዋል እና እኛም ደግሞ በጣም ተኝተናል። እኛ ጥሩ ምሳሌ አለመሆናችን ብዙ ሰዎች ራሱ ወደ ፕሮቴስታንት ሃይማኖት እንዲሁ ደግሞ ሌሎችም በሌላም ሃይማኖት ያሉ እኛ ጋር ጥሩ ነገር የለም፣ ጥሩ ነገር ማሳየት አልቻልም። ስለዚህ እነሱም የያዙት የተሻሉ ነው ብሎ ያስባሉ እና ስለዚህ ለራስ ብቻ ሳይሆን ለሌላ ወገን የሚጨነቅ ሰው ካለ ለሌላ ኢትዮጵያውያን የምንጨነቅ ካለ በአሁኑ ሰዓትም ሀገራችን ላይ የመጣው ቁጣ ያው የኃጢአታችን ጥርቅም ነው። ስለዚህ ነገሮችን ማስተካከል አለብን። ቤተክርስቲያን ከነጭራሹ እንዲህ መግባት ቀርቶ ቤተክርስቲያንም ባይሆን ይህ ነገር መደረግ የሌለበት ነገር ነው። ግን ሁሉም ነገር ያው ኖርማል እየሆነ እየተለመደ ቤተክርስቲያንም አልቀረንም እና ይህ ነገር መቆም አለበት። ስለዚህ
እንግዲህ ይህ ቪዲዮ ማለዋት አንድ ህት እንግዲህ አንድ ህት ብትጠቀምበት እና ብትለወጥ ቢየ ነው የሰራው። ስለዚህ መንቀሳቀስ አስፈልጋል ማለት ነው። ከጀርባው እኚህ ሁሉ ንብረቶች የሰይጣን እጅ አለባቸው። ስለዚህ ወደ እግዚአብሔር እንዳትቀርቡ፣ ቶሎ ንስሐ እንዳትገቡ የተለያየ ነገር እንቅፋት ይሆኑባቸዋል ማለት ነው። ስለዚህ በጣም መጠንቀቅ አለባችሁ። የሰይጣን ንብረት ላይ እግዚአብሔር ባርክልኝ ተብሎ እንዴት ይሄ የማይሆን ነገር ነው? ስለዚህ ይሄ እግዚአብሔር የማይወደው ነገር ነው። እግዚአብሔር የማይወደው ነገር መሆኑን ማወቅ አለባችሁ። የበለጠ ደግሞ እንግዲህ ያው መምህር ግርማ የሚሉትን መምህር ግርማ አሉ፣ አባ ዮሐንስ አሉ፣ የተለያዩ መምህራኖች ስብከት ሰምታችሁ ራሳችሁ ማመን አለባችሁ። እኛ እንዴት ነው እኛ አባቶች የሚያዩበት መንገድ እኛ በምናይበት መንገድ ይህ እግዚአብሔር የማይወደው ነገር እንደሆነ ራሳችሁ ማመን አለባችሁ። እኛ ቪዲዮ ስለሰራን ሌሎችም ወንድሞች ስለነገሯችሁ አባቶች ስላስተማሯችሁ ሳይሆን በራሳችሁ የራሳችሁን ስራ የቤት ስራ መስራት አለባችሁ። ራሳችሁ አምናችሁ ይህ ነገር እግዚአብሔር የማይወደው ነገር እንደሆነ ልታምኑ ይገባል ማለት ነው። እና መረጃውን መሰብሰብ አለባችሁ። የእግዚአብሔር ቃል ደግሞ የበለጠ በመስማት ቀስ ያለ ሚስጥሩ ይገለጣል። በእርግጥ ቶሎ ለማቋረጥ ሊከብድ ይችላል። እንዴት ነው አንድ ወንድም የሚሰክር የሚያጨስ በአንድ ጊዜ ይሄ እግዚአብሔር አይወደውም አቁም ብለው ለማቆም ይከብደዋል። ስለዚህ የራሳችሁን የቤት ስራ መስራት አለባችሁ። ይህ እግዚአብሔር የማይወደው ነገር ነው። ስለዚህ በተቻላችሁ መጠን ትልቁ እንቅፋት ደግሞ ለብዙ እህቶች የሚሆንባችሁ አብራችሁ ያሉት ጓደኞቻችሁ የሚጠቀሙ ስለሆነ ያንን ለማቆም በጣም በጣም ከባድ ነው እና ትልቅ የቤት ስራ መስራት አለባችሁ። በተለይ በውጭ ሀገር ያለ ሰው የእግዚአብሔር ቃል ለመስማት በጣም በጣም ይመቻል። ለመለወጥ በጣም ይመቻል። አካሄድን ለማስተካከል በጣም ይመቻል። በወንጌል በመስማት መቀየር የሚፈልግ ሰው ስለዚህ ያን እድል መጠቀም ይችላል። ሰው አገር ቤት ካለው በተሻለ መልኩ ማለት ነው። ምንም እዚያ ጋር ያለው መንፈስ አስቸጋሪ ቢሆንም እና እነዚህ ነገሮች እግዚአብሔር የሚወዳቸው ነገሮች አይደሉም። አይደለም ቤተ ክርስቲያን ይዘናቸው ልንገባ አባቶች እንደሆነ ዝምታ የመረጡት። ስለዚህ እንዴት ነው እህቶቻችን እናቶቻችን አርቲፊሻል ጸጉር ማድረግ፣ ቅንድም መቀንደብ፣ ሜካፕ መቀባት እግዚአብሔር የሰጣችሁ ሌላ፣ እናንተ ደግሞ ከእግዚአብሔር የተሻለ ስራ እሰራለሁ እያላችሁ ራሳችሁን እየዋሻችሁ ነው። በውሸት ላይ ውሸት ነው የምትጨምሩት። ስለዚህ አባቶችን ብትሰሙ የተሻለ ነው እና ስለዚህ እንግዲህ አሁን በአሁኑ ሰዓት በተለይ ሜካፕ የሚቀቡ ሰዎች በጣም በጣም ብር የሚያገኙበት ሰዓት ነው። የሜካፕ ካምፓኒዎች በጣም በጣም ብር የሚያገኙበት ሰዓት ነው። ስለዚህ ሰይጣን ብዙ ሰዎችን እያስተኛ እኛ ሀገርም ያሉ ሰዎች ተኝተዋል፣ እናቶች ተኝተዋል፣ እህቶች ተኝተዋል። ስለዚህ መንቃት አለባችሁ፣ ልትነቁ ይገባል ማለት ነው። እና እናንተ ከተኛችሁ ቀጣይ ደግሞ የሚመጣው ትውልድ ዛሬ የተቀደደ ልብስ ካረገ ነገ ደግሞ ሌሎች እህቶች ራቁታቸውን የማይሄዱበት ምንም ምክንያት የለም። ምክንያቱም መንፈስ ካወረ ሰው አይን እያየው አያይም። እና ያው በፕሮቴስታንት ሃይማኖት ያሉት ብታዩ እውነቱ ሌላ፣ ግን ምንም ሰውም ቢነግራቸው አባቶች ምንም የሚገባቸው እግዚአብሔር ካልፈቀደ በቀር መታወር አለና፣ ስለዚህ ብትነቁ የተሻለ ነው። ሰውንም ታሳስታላችሁ፣ ሳታውቁ እንኳን ያው ሰውንም ታሳስታላችሁ ማለት ነው። ስለዚህ ቤተ ክርስቲያን ደግሞ ትልቅ ክብር የሚገባ ቦታ እንደመሆኑ አሁን ደግሞ እግዚአብሔር የበለጠ መረጃ እየሰጠን እንድናውቅ እየረዳን ነው። ስለዚህ እናንተ ደግሞ ጊዜ ሳትፈጁ መለወጥ ግድ ይላል ማለት ነው እና ስለዚህ በተለይ መምህር ግርማ ስለ ቁጥር ስንት እንደሆነ አላውቅም፣ 15 ይሁን 16 ስለ ዘሩ ምሳሌ ሲያስተምሩ ጭንጫ ላይ የወደቀው መንገድ ዳር የወደቀው ስለዛ ያስተማሩታል። እና ያ ትምህርት በተለይ መለወጥ ለሚፈልግ ሰው በጣም አስፈላጊ ነው ብዬ አስባለሁ። 15 ይሁን 16 እርግጠኛ አይደለሁም ግን እና 30 60 100 ፍሬ ማፍራት የሚፈልግ ሰው እንግዲህ ያ ትምህርት ደጋግሞ መስማት የተሻለ እንዴት ነው ፈጥኖ ውጤት ለማምጣት የአባታችንን ምክር ያንን ደጋግማችሁ ብትሰሙት የተሻለ ነው ብዬ አስባለሁ። እና ይህ ነገር መቆም ያለበት ነገር መሆኑ ልታውቁ ይገባል። አባቶች ዝም ስላሉ ትክክል ነው ብላችሁ ልታስቡ አይገባም። ለወንድሞቻችሁም እንዲሁ ማሰብ አለባችሁ። ስለዚህ እግዚአብሔርን ደግሞ ያው ማስደሰት ይበልጣል። ሜካፕ ተቀብታችሁ ያማራችሁ ሊመስላችሁ ይችላሉ። እንዲሁ መቀባቶች እንዲሁ ብቻ ሳይሆን ሶሻል ሚዲያ ራሱ በሶሻል ሚዲያ በእርግጥ ጥሩም ነገር አለ፣ መጥፎም ነገር አለ። ስለዚህ ያው እንደ ሰው አጠቃቀሙ ነው። ግን አንድ ሰው ክርስቲያን ነኝ ካለ እዛ ላይ ራሱ ያለው ፎቶ ክርስቲያናዊ የሆነ መሆን አለበት። ክርስቲያን ያልሆነ ካለ ያንን ማውረድ ነው። ስርዓቱን ያልጠበቀ
ከሆነ ወረድ አለበት እዛ ላይ መቀመጥ የለበትም ምክንያቱም ያ እንዴት ነው እንደ ሬስቶራንት ማየት እንችላለን እንደ ሬስቶራንት ዩትስ እንደ ላይብረሪ ዩት ስለዚህ ሶሻል ሚዲያ መጠቀም ይፈልግ ሰው ካለ ክርስቲያንስ ኮንድረስ እኔ ራሁን አጋጣሚ ሆኖ እዛች ፔጅ ላይ ቢሄድ አለባበሷ ነጭ በቃ እቺ ክርስቲያን ነች ባለባበስ መስበክ ማለት እኮ ነውና ሌላም እህት የሷን ፔጅ ብታይ ዋው ሊያስቀናት ይችላል እና እንዴት ነው እኔም እንደዚህ ብሆን ብሎ የማሰብ ነገር አለና ከሶሻል ሚዲያ እንኳን ሳይቀር እንዴት ነው ራሳችንን ክርስቲያናዊ የሆነ ስርዓት እንዲይዝ ያው መጣር አለብን አሁን ካልነቃን የሚመጣው ትውልድ የባለጠ የተኛ በሰይጣን የተኛ ነው የሚሆነውና መንቃት አለባችሁ ማለት ነውና ብትነቁ የተሻለ ነው ይህ የሰይጣን ንብረት ነው አራት ነጥብ በቃ የእግዚአብሔር ንብረት አይደለም እግዚአብሔር የሚወደው ነገር አይደለም ስለዚህ እንግዲህ የተቻላችሁ መጠን እግዚአብሔር ቃል በመስማት እንግዲህ የበለጠ እውነቱን እንድትረዱ እንድታውቁ ይረዳችኋልና እንግዲህ ጠንክሩ አታሹፉ እንደምታውቁት ሁሉም ሰው 80-90 አመት አይኖርም አንዳንድ ሰው ቶሎም ይወሰዳል መቼ እንደምንሞት አናቀምና ብትነቁ የተሻለ ነው ሲሆን ተቀይራችሁ ሌላ መቀየር ይቻላል ስለዚህ በተሰጣችሁ ጊዜ ከዚህ ወጥቶ ሌላ ደግሞ ሰው ጥሩ ምሳሌ መሆን ይችላል በተለይ በዚህ ህይወት ያለ ሰው ተመልሶ እንደገና ሌላ ሰው ለመቀየር የበለጠ ቀላል ነው የሚሆነው ስለዚህ እና ብትመለሱ የተሻለ ነው ስለዚህ እና ይሄን ምክር እንግዲህ ይሄን ሐሳብ ለማስተላለፍ ነበር ስላዳመጣችሁ አመሰግናለሁ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለማስተላለፍ